ሳይበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስት ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ፈራ አትልም እንደ አትነሳሞ ብላለሁ። ምክንያቱም ሴቶችንም ወክላ ስለተናገረች ማለት ነው። የእኔ ጥያቄ እንኳን ማለት ለድርጅቱም ሊሆን ይችላል ለህዝቡም ሊሆን ይችላል፣ አሁን እዚህ እንደማየው በብዛት ያሉት ወንዶች ናቸው። ሴቶች እህቶቻችን የሉም እዚህ ቦታ ላይ። የመናገር ልምዱም የለንም፣ ሀሳባችንም የመግለጽ ልምድ የለንም። ግን ዶክተር ተክሉም እንደተናገረው ይህን ትግል ከደረጃ ወይም ሰክሰስ ለማድረግ ጥበብ ያስፈልጋል ብሏል። ሴት ደግሞ በተፈጥሮዋ ጥበበኛ ነች ይባላል። ስለዚህ የሴቶች እህቶቻችን ተሳትፎ እንዲጨምር ምን ማድረግ አለብን? እስካሁንስ ያደረጋችሁት እናንተ ምንድን ነው? ኢንፎርሜሽን ክፍሉ በዚህ እንቅስቃሴ ላይ እንዲሰራበት እጠይቃለሁ። አመሰግናለሁ። የሾቹ መንደር አፋት ተደፈረ የናል ሚራ። መጀመሪያ ኤልሳ ነው የማመሰግነው፣ ምክንያቱም የሴቱንም ወክላ ወጣቶቹንም ወክላ ሳትፈራ እዚህ መድረክ ላይ ቆማ መናገሯ እጅግ በጣም ደስ ይላል። እና ያዘጋጀውን ሸንጎሉ አመሰግናለሁ። እሷም እዚህ ጠረጴዛ ላይ ቁጭ ብላ ስላወያየችን የመጀመሪያ ጊዜ ዋ ነው የመጀመሪያ ጊዜያችን ነው። በጣም አመሰግናለሁ። በተረፈ ግን እሷ ብዙ ነገር ተናግረዋለች በወጣቱ አካባቢ፣ ምክንያቱም ሁለት ወጣት ልጆች አሉ። እዛ የሚያልቀው ኢትዮጵያዊ ወጣት ድንጋይና ዱላ ብቻ ነው ያለው፣ ዳቦ የለውም፣ ለእናንተ ፐልስ የለው። ስለዚህ ከፐልሳችሁ አስር ክሮነርም ቢሆን ወጣቶቹ ተሰብስባችሁ እያሰባሰባችሁ እንድትልኩ። እሷ ቤት መታ አንኳኩታ 50 ክሮነር ጠይቃኛለች ለወጣቶቹ ለመላክ ማለት ነው። እነዛን ወጣቶች ግን አሰባስባችሁ፣ ብዙ አሉ እዚህ ሀገር፣ ብዙ ወጣቶች ተመችቷቸው የሚኖሩ በእኛ በቤተሰብም ሊሆን ይችላል፣ ሰርተውም ሊሆን ይችላል። እነዛን ነገሮች እያሰባሰባችሁ አጠናክራችሁ ወጣቶቹን አትሊስት ሞራል ስጧቸው። ድንጋይ እና ዱላ ብቻ ነው እጃቸው ላይ ያለው፣ በተረፈ ደማቸው ይፈሳል። ስለዚህ ባካችሁ ወጣቶች ከኤልሳ ጋር ተባበሩና እኔም ልጆቼን እልካለሁ፣ ልጆቻችሁን ላኩ። በዛ ባመስገን ላይ ጊዜ ነው ተመርኩዝ የሚጠይቀውን በትልቅ አክብሮት ነው የምጠይቀው። ጥያቄው ለዶክተር ሙሉ አለም ነው። ስለ አርበኞች ግንቦት ሰባት ዛሬ ከይቅርታ ጋር ነው የምናገረው የተሰጠው ማብራሪያ ይሁን ኢንፎርሜሽን በጣም በጣም አልፏል። አይምሹር እነዚህ ይህ ድርጅት በሌላው አሁን ከተባለው በተጨማሪ በበለጠ ሁኔታ አክቲቭ ነው። ግን እኔ ከፌስቡክ ከየሰው አስተያየት እንደገባኝ ከሆነ ዴይ ኤክስፔክት ሞር ፕሬዘንስ ኦን ዘ ሚዲያ ብትል ከሚዲያም ቢሆን በኤሳት ዋቴቨር ከቀን ወደ ቀን እዚህ ደርሰናል። እዚህ ይሄ ምክንያቱ ምንድን ነው? እንደዚህ
በቃ ብሎ በርበሬ የሌለው ወጥ አይነት ነገር ሆኖ የቀረበልኝ አርበኞች ግንቦት ሰባት እንደዚህ እንዳልሆነ እናውቃለን። ፖለቲካ ምክንያት አለው። ሌላ ምንድን ነው ምክንያቱ እንደዚህ የሆነበት ጥያቄ ይሄ ነው። በላይ ካሳብዬ ቁጣልቀሰቅስም ችግ ነው የወሎ ልጅ ለወያኔ ያስም በመጀመሪያ ሁላችሁም ያቀረባችሁት የውይይት መነሻ ሀሳብ ይበል የሚያሰኝና ወይዘሮ ገነት እንዳለችው መቀጠልም ያለበት ነው። አሁን የሀገራችን ሁኔታ ስናይ ተግባር ላይ ነው ሀገራችን ህዝብ ያለው እና ያን ተግባር የሚያስፈጽምበትን ሚንስ ማዘጋጀት ማቅረብ ነው እየተጠበቀ ያለው ይመስለኛል። እና ዶክተር ተክሎ አሁን ባጭሩ ጥያቄ ለማቅረብ የዚህ ማህበራዊ ተቋማት ድርሻ የሚል በጣም ጥሩ የሆነ ፕሬዘንቴሽን አቅርቦልናል፣ ሚናቸውንም አሳውቆናል። ጥያቄው ግን አሁን በምናይበት ጊዜ በኢትዮጵያ ውስጥ ያለው ሁኔታ ከድርጅትም አቅም በላይ ሄዷል። ስለዚህ አንድ ወይም ሁለት ድርጅት ይፈተዋል ማለት ብቻ ሳይሆን አጠቃላይ አገራዊ እንቅስቃሴን የሚጠይቅ ነው። ከዚህ አንጻር በዚህ በውጭ ያለው ህብረተሰቡ ተጽዕኖ ፈጣሪነቱ ቀላል የሚባል አይደለም እና ይህንን ተጽዕኖ ተግባራዊ ለማድረግ ድርጅት መደራጀት የግድ በጣም አስፈላጊ የሚሆነው ሁላችንም በየቤታችን እየተፈጠረ ያለው ክስተት የማስጨነቀው ኢትዮጵያዊ አለ አይመስለኝም። ያን ጭንቀቱን ግን አውጥቶ ወደ ተግባር ለመለወጥ አቅሙ የለም አሁን በዚህ ዲያስፖራው። ስለዚህ እንዴት ነው ይህን ህብረተሰብ በማህበር ይሁን በግለሰብ ተደራሽነቱን የተደራሽነት ሚንሱን አግኝተን እንዴት አድርጎ ቢደራጅ ነው ለውጤት የሚበቃው ተብሎ ይታሰባል የሚል ነው። አመሰግናለሁ። ጥያቄ አሁን ለዶክተር ተክሎ ዞሮ ነው። ሲቪል ሶሳይቲ የሚላ አርስተ ላይ የቀረበው ከፊት እንትና ተንተና የኔ ጥያቄ የሚያተኩረው የትኛውን ሲቪል ሶሳይቲ ነው የሚለው አገር ቤት ያለው ወይስ ዲያስፖራ ያለው ሲቪል ሶሳይቲ የሚለው ተብራራ። በተለይ የአገር ቤት ያለው ያው ጨቋኝ መንግስታት ሁሉ የሚሰሩት እነዚህን ተቋማት ማፈልና በራሳቸው ጠቀም የሚያደርጋል እና በግልጽ ስላልተቀመጠ ነው። ሌላ ደግሞ ስለ ፋይናንስ ሶርሳቸው አልተነሳም። ቢኮዝ ሲቪል ሶሳይቲ በዲሞክራሲያዊ ስርዓት የሚተዳደሩ ከሆነ የራሳቸው በጀት ይኖራቸዋል፣ ያንን የሚንቀሳቀሱበት። በዲያስፖራም ያለው ሁኔታ ስለ ፋይናንስ ሁኔታ በዚህ ሪፖርት ላይ አልተካተተም እና የወሳኝ ስለሆነ በምን መልኩ ታየዋለህ የሚለው ይሰጠል አየናዋቻን የቆፈር ከተማ ወሎ እየተራበ እነዚህ ነገሮች ያደርጋሉ። ከዛም ቀጥሎ
እንዴ የግጂ እቀባ ማድረግ ከቤት ያለ መውጣት ቶታሊ ክሎር ማድረግ የመንግስት ተቋሞች ከዛም ባልፎ እንደዚህ የመንግስትን እሺ እንደዚህ የመንግስትን ወጪ መጨመር እንደገና ደግሞ ገቢውን ማሳነስ እንደዚህ አሁን እያየናቸው ያሉ ነገሮች ናቸው። ከዛም ባልፎ እንደዚህ አሁን ይሄን የሚመሩት አንዳንድ አካባቢ በተለይ ኦሮሞ ምናምን አካባቢ እንደዚህ ይህን መንግስት ተጽዕኖ ፈጥረው በዚህ በሶሻል ሚዲያን ተጠቅመው መንግስትን እስከ ማስፈራራት ድረስ አሁን ቂሊንጦ ያሉ የተቃጠሉ መሪዎችን ስም ዝርዝር ካልተናገራችሁ በነገ ዕለት እንሰቀዋለን አዲስ አበባ ትላላችሁ ሁሉ የሚል አይነት ማስፈራሪያ ሆኖ ማለት ነው። በጣም እንደዚህ አይነት ነገሮች እናያለን። እንዴት ነው አሁን ይህን ስታዩት አሁን ባለው ሁኔታ ይህን ሁኔታ ስታዩት እነዚህ የተጠቀሟቸው ስቶች ስታዩቸው እንዴት ነው ያላቸው ውጤት እንዴት ነው? ከዚህ የተለየ የትግል ስልት እናንተ የምታዩት አለ ወይ? አመሰግናለሁ። አንቺ ያቀረብሽው ጥናታዊ ጽሑፍ ነው ማለት ይችላሉ አይደለም? ራሱን የቻለ ጥናታዊ ጽሑፍ ስለሆነ አመሰግናለሁ። የግል ማለት ነው። ያን ደግሞ ጥያቄ ምንድን ነው? ወጣት ማለት አሁን ኢትዮጵያ ካለችበት ችግር አውጥቶ ለሚመጣው ጄኔሬሽን የሚያስተላልፍ ድልድይ ነው። ያ ድልድይ ደግሞ ጠንካራ ካልሆነ አሁን ካለችበት ችግርም አያወጣም ለሚመጣው ትውልድ ኢትዮጵያ አያስተላልፍም ማለት ነው። እና የምናየው ትልቁ ችግር እታች ጋር ወርዶ ከወያኔም ጋር ትግሉን እየታገለ ያለ ወጣት ነው። አመራር ጋር ግን ሲመጣ ላይ አገር ቤት ላሉ የፖለቲካ የሲቪል ተቋማትን ጋር ስናይ ወጣቶች በጣም ውስን ናቸው። ዲያስፖራም ጋር ሲመጣ ተመሳሳይ። ይሄን ነገር የተፈጠረው ከወጣቱ ፊት ያለው ጄኔሬሽን ለማስተላለፍ ጋር ስለማይሰጥ ነው ወይስ ወጣቱ ፍላጎት የለኝም ብሎ ስለሚያምን ነው? ለምንድን ነው ቀደም ዶክተር ተብሩ ጥናታዊ ጽሑፉን ሲያቀርብልን የግድ መማርና ፕሮፌሰር መሆን አይጠበቅም ዋናው ጥበብ ነው። ጥበብ ደግሞ ከእግዚአብሔር የሚሰጠ ስጦታ ነው። ያንን ግን አመራር ጋር ሲመጣ የኛ ኢትዮጵያውያን ጋር ወጣቱ ጋር አናየውም። ያ ሊሆን የቻለው ለምንድን ነው ብለሽ አይተሸዋል ነው። ሌላው ደግሞ ያለነሳሽው ነገር ጀንደርን በተመለከተ ወጣትም ጋር ስንሄድ ሴቶቻችን አስተዋጽኦ አልፎ አልፎ ነው የሚታየው እንጂ የጎላ አይደለም በአጠቃላይ ማለት ነው። ለምንበት ደግሞ ችግር መፍትሄ ሴቶቻችን አስተዋጽኦ ከፍተኛ ነው የሚል እምነት አለኝ። ይስ ለምን ሊሆን ቻለ? አመሰግናለሁ። ወያኔ ሲወስደው አገሩን ገንዘነው እንደ ጎንደር ጎጃም ተነስ ወሎ ተነስ ወግምራ ተነስ የእጁ ሰው ድንበርከክ ወያኔ ክንድክን ይግመሰው ቅሌት ልምዱ ሆኖ እያቅበጠበጠው በገኔ ወሎ ልጅ አስፍተር አፍርጠው ሙላን ነገር እኔ የራሴ የግሌ ጥያቄ ነው። እስካሁን ድረስ ባለው ትግል በጣም ያስጠንቅና ደስ የሚል እንትን ያለው ትግል እና ግንቦት አርበኞች ግንባር ተብሎ ስያ ሰጥቶ ትግሉ እየቀጠለ ነው ያለው በሰሜን በኩል። ሌሎችስ ለምን የኢትዮጵያ ሰራዊት ተብሎ ለምን አይሰየም? አገር አቀፍ አገር ሊረከብ እስከሆነ ድረስ ወያኔ ተብሎ ሲባል መቶ ወያኔ ነው ነው። ስለዚህ የኢትዮጵያ ሰራዊት ተብሎ ስያሜ ለምን አይሰጠውም የሚል ጥያቄ አለኝ። ሌላ ሁለተኛ ጥያቄ ዲፕሎማሲስ በውጭ ጉዳይ ውስጥ ምን እየተሰራ ነው ያለው? ብዙ ክፍተቶች ያሉ ይመስለኛል። ለምሳሌ በጎረቤት አገሮች ሱዳን፣ በኬንያ በኩል ያለው ነገሮች ብዙ ኢትዮጵያ ስደተኞች አሉ። እነሱን እያካተተ ነው በተለያየ መንገድ በጣም ይሰቃዩ አሉ። ለትግሉም ደግሞ የሚፈልጉ ሰዎች አሉ። በነዚህ ዙሪያ እየተሰራ ነው? መንግስት ፕሮፓጋንዳ እየነፋ ነው በውሸት የትግራይ ዜጎችን በውሸት ወደ ሱዳን ሊጨፈጨፉ ነው ብሎ በሐሰት
ለዓለም ማስ ሚዲያ አቀርባለሁ እና ይሄ ትግልስ ትግሉን ይበሩ ሰዎችስ በሌላው ስጥ የሚሰሩት ነገርስ ግልጽ ሆኖ እየታየ ነው ወይ? የውጭ ኃይል እያሳመነ ነው የሚለው የራሴ ጥያቄ ነው። አመሰግናለሁ። ትግሉ በውጭ ሀገር እኛ እንዴት ተጠብቀው የሚለውን ትንሽ ያፋልማል ወይም ደግሞ ትንሽ ይረዳዋል የሚል ሀሳብ ከዚህ ተቀብለ ነበር። ምንድነው በውጭ ሀገር የሚያመጠግን በተለይ እዚህ ኖርዌይ ውስጥ ከገንዘብ አልፎ ልናገር የምንችለው በፖለቲካ ድርጅቶች ሆነ ሲቪክ ማህበረቶች ልናደርግ የምንችለው የኖርዌይ ድርጅቶች መድረስ የሚለው በጣም መገለጽ ነበረበት። ምክንያቱም እዚያ ሀገር የወያኔ ደጋፊዎች አባላቶች የዚህ ሀገር የፖለቲካ ድርጅቶች አባሎች ናቸው። እኔ በቅርቡ ስመዘገብ የኖርዌይ የፖለቲካ ድርጅት አባል የፖለቲካ ቶች እዛ ውስጥ አሉ። እነሱ ይዘው ገብተዋል። ብዙ ስራ ይሰራሉ እነሱ። እኛ እዚህ ነዋሪነት ዜግነት ወስደን ቁጭ ብለን ጊዜ ቁጭ ብለን እና የመንግስትን አስተዋጽኦ መቀየር የምንችለው እዛ ውስጥ ገብተን ካልሰራን እና እዛ ውስጥ አሳባችን ካላቀረብን እያንዳንዱ የሲቪክ ማህበሮች ገብተን በእያንዳንዱበት ቦታ የእኛን ድምፅና የኢትዮጵያን ችግር ካላሳየን መንግስት ሁሌ የራሱን ጥቅም ለሚያስጠብቀው ከኢትዮጵያ መንግስት ጋር መስራቱ መርዳቱ አያቆምም። እኛ እዚህ ያለን ሰዎች 6000 ኢትዮጵያዊ ብኖሩ የሚገኘውን ነዋሪ ወይም ዜጋ አነቃንቀን ባሉበት አካባቢ ባሉበት ድርጅት መድረስ እንዲችሉ ከተደረገ ከዚህ በፊት በተለያዩ ቦታዎች የፖለቲካ ድርጅቶችን የፖለቲካ በየአካባቢ ግኝት ለማግኘት ሙከራ ተደርጎ ነበር፣ ግን ያ እንጭጩ ላይ የቀረ ነገር ነው ያለና እስከ ላይ እስከ መጨረሻ ትልልቅ የመንግስት የሚኖሩ ፓርቲዎች ድረስ ገብቶ መንቀሳቀስ መስራት ይቻላል እና ለምን እጃችን ወደዛ እናስገባት? ይሄ ነገር ጠንክሮ ለምን አይሰራበትም? በጣም የተዋጠ ሁሌ የቀረ ነገር ነው እና ፕሊዝ ፕሊዝ እባካችሁ እዚህ ያለ ሁኔታ ዝግነት ያላቸው ተመዝግበን ሰርተን ለሀገራችን አትሊስት ያለውን ነገር እርዳታ አቁሞ እኛን ባይረዱ እንኳን በሌላ በኩል ሊረዱ የሚችሉት ነገር ቢገኝ ለእኛ ጥሩ የሚራሳባሉ። ብዙውን ጊዜ እኛ ማሞገስን ምን አንወድም፣ ይቅርታን ችግርን መናገር አንወድም። በአሁኑ ሰዓት ኢትዮጵያ ውስጥ ያለው ችግር ሁላችንንም ሊሰማን ሁላችንም ሊያመን ይገባል ብዬ አምናለሁ። ግን እዚች ሀገር ውስጥ ያለነውን ብቻ ነን ስለ ኢትዮጵያ ወቅት ያወረት ያመመን ወይ እናታችን ወይም ደግሞ የኔ ወንድም ሞቶ የኔ እናት እዛ ሬሳ ላይ ቁጭ ስላላለች ነው ወይም ደግሞ የኔ ወንድም ወይም የኔ ወንድም ወይም የኔ አባት እዛ እስር ቤት ውስጥ ታስሮ ሲቃጠል ያመክስር በቂ ስራ ተገደለ ነው ያመጣ ነው? መጀመሪያ ነን እናት እዚህ ጋር የተፈለገው አይነት ፔናልቲ መጥቶ ብንሰበክ ራሳችንን ካልሰበክን መቼም መቼም ምንም አይነት ለሀገራችን መፍትሄ አናመጣም። መጀመሪያ ራሳችንን ነፃ ማውጣት አለብን። ምንድን ነው የምፈልገው? እኔ ከዚች ሀገር ምን እፈልጋለሁ? ይቻላል ከኔ ምን ትፈልጋለች? እነግሮት ነገሮች መጀመሪያ ራሳችን መጥራት አለብን። አሁን ዶክተር ሙላለ በዲሲ ውስጥ ታይቶ የማይታወቅ ሰልፍ ነበረ። ያ በዚያ ያለፋቸው ምንድን ነው ያለው? ወቅታዊ ሁኔታ ያለው ወቅታዊ ችግር ነው። እዚህ በኖር የምንገኝ ቀድም ኦስሮ አለ ድንገትና ተላል ጋር ያመጣችሁ ካል ያላችሁ አላውቅም። ከበገን የመጣሁት እንደ ከበገን ስወጣ ገብቶኛል አይደለም
ግን የሀገር ጉዳይ ስለሆነ ሁላችንም ይመለከተናል በሚል ስለዚህ ወደ ምን ይመስለኛል የምለው ነገር ምንድን ነው? ሁለት ነገሮች አሉ። ከውጭ ከምንኖረው ማህበረሰብ ይጠበቃል። ፕሮግራም ያችንም ልምድ ይሄዳል። ግን እኛ ምን ማድረግ እንችላለን? ሁለት ነገሮች አሉ። አንደኛው በጦር ሜዳ ያለው ማህበረሰብ በፋይናንስ መርዳት፣ በሀሳብ መርዳት፣ በማተሪያል መርዳት። ሁለተኛ ደግሞ ስለምንድን ነው በሀገር ውስጥ የማይታዩ ስውር ደባዎችን በውጭ ዓለም ለሚኖሩ ዓለማት ማሳወቅ። ይህ ምንድን ነው የሚፈጀው? መስዋዕትነት አይፈጀም፣ ጊዜና ገንዘብና ጉልበትን ብቻ ነው። ስለዚህ ይህንን እንድንታደጋቸው በኢትዮጵያ ህዝብ እጠይቃለሁ። አመሰግናለሁ። አደራጅቶ ስልቱን ማሳየት መቻል አለብን እና አሁን ላይ ማለት ወጣቶች እኮ አሁን ለምሳሌ አይደል መጥቀስ እነ ሰማያዊ ፓርቲዎች አሉ። እነሱ አሁን በብዛት በወጣቶች የተደራጁ ኃይሎች ናቸው። ግን ሊወጡ አልቻሉም፣ ይቆረቆማሉ። ማን መቆርቋሙ እንግዲህ መንግስት ተብዬው ነው። እና አቅም አላቸው። ያንን አቅም እንዴት እናደራጃቸው? እንዴት አቅማቸውን እናወጣው ነው? እንዴት አድርገን እንውጣ ነው እንጂ ማለት ስልጣን ላይ ወይም አመራር ላይ አልመጡ ብዬ እኔ ለማለት አልደፍርም። መጥተዋል። እንደሚታየው እኮ ማለት ስንናገርም እኮ እንታፈናለን። ሀሳባችን እንኳን እንደ ልባችን መግለጽ እንኳን የተቻለበት ጊዜ ላይ ያለ ነው እና እኔ ይሄንን ወጣቱ አመራር ላይ ለምን አልመጣም ወይም አልመጣም ብዬ ልደፍር አልችልም። መጥቷል። ያንን ግን እንቅፋት የሆነብንን ነገሮች እንዴት አድርገን በማደራጀት ተአማኒነትም አሁን ለምሳሌ ብዙ ጊዜ እንደምንሰማው የአሁኑ ትውልድ እኮ እንኳን ሀገር ሊመራ ቀርቶ ለራሱ እንኳን መምራት እያቃት ያለ እየተባለ እየተተቸን ያለንበት ጊዜ ነው እና ያንን እንኳን ቀርፈን ለመውጣት ራሱ ይሄም ራሱ ለማሳመን መቻል ራሱ ትልቅ ፈተናና ትልቅ ዳገት ነው ያለበት እና እኔ የለም አመራር ላይ ልላችልም አለን። በህብረት እና በአንድነት ከተጠናከረ እንኳን አመራሩን አይደለም ሌላውንም የመቅረጽ እና ሌላውን የመጣል ችሎታ ይኖራል ያስባለ። ጥያቄውን የመለሱ ይመስለኛል። ሁለተኛው ጥያቄ ባልሳሳት የፆታ ሁኔታ አልተገለጸም ነው የሚለው ጀንደር። ወጣት በአጠቃላይ ወጣት ሲባል እኮ ሁሉንም የሚያካትት ይመስለኛል። ይሄ ነው ባጭሩ መልሴ። ወጣቱን በምን መልኩ እንዴት ሊሳተፍ ይችላል? በሶሻል ሚዲያ ላይ ነው የተባለው ማለት የመጨረሻው ጥያቄ። ወጣቱ ትልቁ እንደውም ጦርነት እያካሄደ ያለው ሶሻል ሚዲያ ላይ ነው። ያ ነው ትልቁ አቅማችን። በእርግጥ አዎ በሀገራችን ላይ የሶሻል ሚዲያው እየታፈነ ያለበት ሁኔታ ላይ ነው። ግን ያንንም ሰብሮ ሊወጣ የቻለው በሶሻል ሚዲያ በመጠቀም ነው። ጠቅላይ ሚኒስትራችን በትልቅ ስብሰባ ላይ የተናገሩት ይህንኑ የሶሻል ሚዲያ እንደፈጃቸው እየገለጹ አይደለ? ስለዚህ ወጣቱ ያንን እየተጠቀመ ለዓለም እያሳወቀ ብሎም ትልቁ መሳሪያ አድርጎ ያለበት ደረጃ ላይ ያለው ወጣቱ ነው ይመስለኛል። እንግዲህ በአጠቃላይ የመለስኩት ይመስለኛል። ባጭሩ አመሰግናለሁ። ዋናው የጠየቀው ሞር ለዶክተር ተክሉ ዋለ ግን ዋቴቨር የትግል ስልት ኦሮሚያ አካባቢ ያለው የትግል ስልት ሞረስ ማዕቀብ ይመጣል ወይ ቆቴ ማድረግ እና የመሳሰሉ በኢኮኖሚ ማሽመድፈን አርበኞች ግንቦት ሰባት ሁለገብ የትግል ስልት ሲል ሁሉንም የሚያካትት ማለት ነው። ከሀ እስከ
አመጽም ቢተኝነትም ማዕቀብ መጣል ወይኮት ማድረግ እሳት አለመጫጫር ዋቴቨር እና ያ አንድ ፓርት ኦፍ ትግል ነው እናምናለን። እና አይ ቲንክ ያም ራሱን የቻለ ኮንትሪቢሽን አለው። ይህን ነው ማለት የምፈልገው በዚህ በኦሮሚያ አካባቢ አሁን ለጊዜ ባሉ የትግል ስልት ላይ። ሌላው ወንድሜ መሀል ላይ ያለው ስሙን አላወቅም የተናገረው የኢትዮጵያ ሰራዊት ተብሎ ነው የጠራም ያለው። ምክንያቱም የአርበኞች ግንቦት ሰባት መጀመሪያ አርበኞች የኢትዮጵያ አርበኞች ግንባር ነበር የሚባለው። የኢትዮጵያ ህብረ ብሔራዊ የሆነ ሁሉንም የሚያካትት እዛም ሰራዊት ውስጥ ያሉት ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ሁሉም አይነት ኢትዮጵያዊ የተካተተበት ሰራዊት ነው ያለው። ይህ ሰራዊት በእንትናችን ላይ ተደጋግሞ እንደተገለጸው ወደፊት የኢትዮጵያን ለኢትዮጵያ መከላከያ ሰራዊት መሰረት ሊጥል የሚችል ነው ተብሎ ነው በተደጋጋሚ የሚናገረው። እዛ ያለው ፖለቲካ ትምህርት ይሰጣቸዋል። ስልጠናው ሞር ኢትዮጵያዊነት ምን ማለት ነው፣ ሀገር ምን ማለት ነው የሚል በጣም መሰረታዊ የሆነ ፖለቲካ ትምህርት የሚያገኙ ዝም ብሎ ወታደሮች ተኩስ ብቻ የሚማሩ አይደለም። ስልጠናው በዘም ያለ ጊዜ ነው የሚመስለው ፖለቲካው ላይ ለማተኮር ስለ ሀገራቸው ግንዛቤ እንዲኖራቸው እና ትክክለኛና እውነተኛ የኢትዮጵያ መከላከያ ሰራዊት ማሟላት ያለበትን የእውቀት ስንቅ እንዲይዙ ተደርገው የተቀረጹ ናቸው። እና መሰረቱና ዋና ኢትዮጵያ የወደፊት የመከላከያ ሰራዊት አስኳል እዛ አካባቢ ተፈጥሯል የሚል እምነት ነው ያለ። በአጠራር በኩል ከሆነ ቅድም እንዳሉት አሁን አርበኞች ግንቦት ሰባት ይባል። ግንቦት ሰባት የተባለ ግንቦት ሰባት በኢትዮጵያ ታሪክ ውስጥ ምን አይነት ሚና እንደነበረው አይቲ ሁላችን እናውቃል። ከዚህ ከቅንጅት የለውጥ እንቅስቃሴ ጋር በተያያዘ ህዝቡ በነፃነቱ በአጠቃላይ ከዳር እስከ ዳር እንትኑን የገለጸበት ቀን ነው እንጂ ኢትዮጵያዊ ነው በምንም በማንም ብሔረሰብ ላይ ያተኮረ ሳይሆን ኢትዮጵያዊነትን መሰረት ያደረገ ሰራዊት ነው እና በዛ የማያ ጥርጣሬ የለም። ዲፕሎማሲ ስራ በአጎራባች ሀገሮች በተለይ አሁን ወያኔ ከሚሰራው አኳያ ቢኖ ወያኔ ትልቁና ዋናው ስትራቴጂ ኢትዮጵያን መሬት እና ማንኛውም ንብረት አሳልፎ በመስጠት በተለይ አጎራባች ሀገሮች ላይ ከፍተኛ የሆነ የዲፕሎማሲ ስራ ሰርቷል። ወደ ሱዳን ብትሄዱ ሞሮለስ በሱዳን ተስተካክሎ ሰዎች ናቸው። አልፎ ወደ የመን ድረስ እንኳን ተሻግሮ ከባህር እንኳን ተሻግሮ ምንድሰሩ ኤርትራን ብቻ ነው ዊን ማድረግ ያልቻለ ሌላ አካባቢ ስራ ሰርተዋል። አንደኛ የአፍሪካን አመራር የአፍሪካን ዲክታተሮች ሁኔታ የምናውቀው ነገር ነው። እዛው ብዙ ችግር አለ እና ይሄንን አልፎ ሄዶ በተለይ ተቃዋሚዎች ቀንባቸዋል፣ እንቀሳቀሱባቸዋል ተብሎ በሚገመቱ በተለይ ሱዳን ሁለቱም ሱዳኖች ላይ ሱዳን ላይ ከፍተኛ የሆነ የኢትዮጵያን ጥቅም አሳልፎ መስጠት የተመሰረተ ዝምድና ጓደኝነት ተፈዋል። ከዛ አኳያ አይ ቲንክ ከኛ በኩል በጣም ከፍተኛ ኢነርጂ የሚጠይቅ ነገር ነው የሚኖረ ያንተነበረ ሰቲ ኬንያም ያለው ሁኔታ ከዛ የተለያለ ተቃዋሚ ድርጅቶች እየታፈኑ የሚወሰዱበት ሁኔታ ያለ ስራ አልሰራ ብሎ አይደለም ግን በጣም በሚያሳዝን ሁኔታ መሬት በመስጠት የተመቻቸ ሁኔታ የኢንቨስትመንት ሁኔታ ለማመቻቸት በዘለለ ብዙ ጥቅሞችን በመስጠት ወያኔ ሁኔታዎችን ለማስተካከል ሞክሯል። እዛ አካባቢ ይሄ ጊዜያዊ ነው። ጊዜያዊ የሆነ ወዳጅነት ሆን እንዲ ፖለቲካው ዘላቂ ሊሆናችን ነፋሱ ደግሞ ሲያዘነብን ደግሞ እነኛ ሀገሮች ስቱፒዶች አይደሉም ወደ ኢትዮጵያ ህዝብ መከላከላቸው አይቀርም፣ መስማታቸውም አይቀርም። ጎረቤት ሀገሮች እና ባቸው ማለት የምፈልገው ይሄ ነው። ሌላው ፍቅር ያነሳ ነው ኢምፖርታንት ነገር አይ ቲንክ በዚህ ስብሰባ ላይ መነሳትም ያለበት አሁን ጊዜው እየሄደ ነው። ኢትዮጵያ ኮሚኒቲ ስብሰባ እየደረሰ ነው ሰዓቱ። እኔ ትንሽ ስትሬን በሚያለሁኝ ያን ስብሰባ ደግሞ እንዳይጨናገር ምን መደረግ አለበት የሚለው በጣም ኢምፖርታንት። ኢትዮጵያውያን በተለይ በዲያስፖራ የሚኖሩ ኢትዮጵያውያን እንግዲህ አሜሪካ አካባቢ እያየ ነው። ግማሾቹ በተወሰነ በአካባቢ በጎንደር በምናምን አይነት ነገር የምናያለ። አይ ቲንክ ዞሮ ዞሮ ለዚህ ትግል አስተዋጽኦ ለሚያደርጉ ወገኖች መደገፍ መቻል አለባቸው። ይህን ካላደረግን ትልቅ ችግር ነው። ድሃ የሚበሉት የሌላቸው የጎንደርና የባህር ዳር ህዝብ ከሌላቸው ራሳቸው ሱቃቸውን ዘግተው ሁሉ ነገር ተዘግቶባቸው ከየት እያመጡ እንደሆነ አይታወቅም። ምግብ ሰርተው ለእኔ ቢጤዎች ያበላል ወይም ደግሞ ምግብ ለሌላቸው ያበላል በዚህ ጭንቅና አስቸጋሪ ወቅት እና ከዚህ ጀምሮ እንግዲህ የምናየው ምንድን ነው
ያ ህዝብ ምን እንደሚፈልግ በአንዲት ባጃጅ የሚተዳደር አምስት እና ስድስት ቤተሰብ የሚያስተዳድር ኢትዮጵያዊ ባጃጁ መንዳት አልቻለ ኮማር ስራ ምን ሊሆን እንደሚችል ገምቱት። ወያኔዎቹ እያሾፉ ያሉ ምንድነው? አይተዋቸው ሲርባቸው ይወጣል። የዘጉት ሱቅ ምናምን የከፍቱታል ሲርባቸው ዝም ብላ ዘግተ ያዘ እንደዛ እያሉ ነው እያሾፉ። ስለዚህ እኛ ኢትዮጵያውያን በተለይ ሁኔታውና አጋጣሚ የፈቀደልን ይህን ሁኔታ ወርት ለማድረግ ይህን ሁኔታ ለመታደግ ምንም አይነት የፖለቲካ ድርጅት እንዲያነሳሳ መፈለግ ምክንያቱ ኢትዮጵያዊ በተለያየ ኢትዮጵያ ኮሚኒቲ አለ፣ የጋራ መድረክ አለ፣ የሴቶች ማህበር አለ፣ ሌሎችም አሉ። የግለሰቦችም ተነሳሽነት ያስፈልጋል። የሃይማኖት ተቋማትም ይህንን ሁኔታ የእኔ ጉዳይ ነው ብሎ ካልወሰዱት እንዴት ነው የሚሆነው? ከንፈር በመመጠት በመዘር ላይ በምን ነገር ሊሆናችን። ስለዚህ ችግረኞች አሉ፣ ሰው ኤቭሪዌር ችግረኞች ስላሉ እነኝን ችግረኞች ቢያንስ ቢያንስ የተወሰነ ነገር የሚያደርጉበት ገንዘብ መስጠት፣ እኛ ጠመንጃ ይገዛላቸው አለ ነበር። ቢያንስ የሚበላው ያገኝ፣ ልጇን የተቀማች እናት አለች ሰርቶ የሚያበላት፣ ባለቤቷን ባሏን የተቀማች እናት አለች፣ ቤተሰቦቻቸውን ያጠበላ ህፃናት አሉ። እነኝ ሁሉ መረዳት ያስፈልጋቸዋል፣ እርዳታ ያስፈልጋል፣ መናቅም የለበት እና ከኛ ዋናውና ትልቁ ነገር መሆን ያለበት እንዴት አድርገን እንደው በቀን 10 ክሮነር እንኳን እየሰበሰብ እነዚህ ሰዎች እንርዳ በየትኛው መልኩ የሚለው ትልቁ አጀንዳ መሆን ያለበት ይመስለኛል። እኔ አይደል ላይ ቱ ፕሪች ታ ሳፖርት አርሽ መሰባት ገንዘብ ስጡ ሆና እኔ ታንክ ዩ እንላለን። አሁን በድጋሚ የወስኖ ማህበረሰብ ለአርበኞች ግንቦት ሰባት በጣም ብዙ ድጋፍ ስታደርግ ሲደረግ ነበረ። በጣም በጣም ነው የምናመሰግነው። አይ ቲንክ ድርጅታችንን በጣም ያምናል በወስኖ ማህበረሰብ። አሁን ቢሆን ይሄ እርዳታ መቀጠል መቻል አለበት። ፎከሳችን እዛ የተቀጣጠለውትን እንዳይዳፈን፣ በተለይ በችግር ምክንያት ብዙ ነገሮች የሚዳፈን አዲስ አበባም አካባቢ ብንወስድ ታክሲ ሾፌሮች የሚጀምሯቸዋል፣ አስተማሪዎች የሚጀምሯቸው የተለያዩ አመጾች የሚዳፈኑት ምንድነው የሚበሉት ጉሮሯቸው የሚደፍኑበት ነገር ስለሌላቸው እና በዚህ ላይ እኔ በተቻለ መጠን ሁላችንም ልንነጋገር ይገባል። በዚህ ኢሹ ላይ ነው የሚል እምነት አለ። ታንክ ዩ። አይ ሞራል በደል በፍረዳል እንደው የራሴን ባጭሩ ለማለት ነው። ዋለልኝ ያነሳው መንገድ መዝጋት፣ ካድሬዎችን የማግለል፣ ቤት የመዋል፣ በአጠቃላይ በመንግስት ላይ ጫና መፍጠር፣ ገቢውን በማሳነስ ወጪውን በማብዛት እነዚህ ስትራቴጂዎች ምን ያህል ውጤታማ ናቸው? በመንግስት የተሻለ አለ ወይ? ከባድ ጥያቄ ነው። ግን ምንድን ነው እኔ እነዚህን መንገዶች ጊዜያዊ ብዬ ነው የሚላቸው። ለጊዜው ህዝቡ አቅጣጫውን መውጫ መግቢያውን እስኪያጠና በእነዚህ ሊቆይ ይችላል። በእነዚህ ብዙ መቆየት ግን ሪስክ አለ። ስለዚህ ግን ሞራልን ጠቅስባበረ ቤት መዋል እስከ መቼ እንደዛ የምታደርግ? አንደኛ ትንሽ የሚያስተዳድር መንግስት የመንግስት ቅርጽ ሲኖረ ማለት ዜጎች ቤት በመዋላቸው ህብረተሰቡ እንደሚጎዳ አገር ወደኋላ እንደሚቀር አውቆ አፋጣኝ እርምጃ ለሚወስድ መንግስት ነው ያን የምታደርገው በቀጣይነት ነው። ነገር ግን የእኛ መንግስት እንደዛ አይደለም። ስለዚህ አንድ አማራጭ ምንድነው? ቤት በዋልክ ቁጥር ራስን ምትጎረው። ምክንያቱም አገሪቷ የፈለገው ብትቀር ለኢህአዴግ ለወያኔ ደንቶ አለ። ያለ አማራጭ ምንድነው? በእነዚህ በጥቃቅም ስትራቴጂዎች ሲጀምርና ለመቀተል መውጫህት ማመቻች ነው። ስለዚህ ቁጭ ብለን ራብ በረሃብ መሞት የለብንም። አይቲንክ አሁን የተቀማጭ አሁን ላጭ ሆነ እንጂ እንደኔ ፍላጎት ወደ ቀጣይ ስትራቴጂዎች መሄድ አለበት። አንዴ መንግስትና ህዝብ ተለያዩ፣ እሳትና ጭድ ሆነ። ህዝቡ አሁን ራሱ መንግስትን ይቅርታ ጠይቆ ልመለስ ልገዛ ቢል እንኳን አይቻልም። ምን ያህል ወያኔ ጭመኛ እንደሆነ ታውቃላችሁ። አፈር ደንደ እያበላ ለዘናማ ለዘመናት ይኖራል። ስለዚህ ምንድነው አሁን መመለስም አይቻልም። ያለው አማራጭ ወደፊት ብቻ ነው። ስለዚህ በዘለቄታ የሚያዋጣው ትግል ሙሉ በሙሉ ከመንግስት ቁጥጥር ውጭ መሆን። ስለዚህ ህግ የምታከብረው ህገ መንግስት እያልክ የምትደረድረው ያንን የሚያከብር መንግስት ይሆን ከሌላ ምንድን ነው 100% እሱ ብትሰራ 100% አትታዘብ 100% በሚመስል ትሄዳለህ። ከዛ በገ ደረጃ የራስህን የህዝብ አስተዳደር ትመሰርታል። በዛ መልክ ካልሆነ እነዚህ ጥቃቅን አመፅህን እምህን የምትገልጽባቸው መንገዶች መጨረሻ ላይ ለአንተ አፋኝ ነው የሚሆኑት።
ራስ ማለት ነው። ስለዚህ ለጊዜው ጥሩ ነው ለዓለም አቀፍ ማህበረሰብ እንደ እዩን ችግራችን ለማለት ይመቻል ማለት ነው። ከዚህ ውጭ ግን ሀገሪቷንና ህዝቧን ከመጎዳት ውጭ ወያኔ መንግስት የምንለው ተቋም ማለት ነው እንደ ተቋም ጉዳት ነው ብሎ ያስብ። ስለዚህ ሙሉ በሙሉ መንግስትን መዋቅሩ ዲና ያደርጎ የህዝብ በአካባቢ የሚተዳደር መንግስት ማቆሙ ይሻል። አመሰግናለሁ።